ልመናው፣ ጸሎቱ፣ በረከቱ፣ አማላጅነቱ በእውነት ለዘላለሙ ይደረግልን እና ቅዱስ ጊዮርጊስ ያደረገ ተአምር ይነው። በዚያች ሊባ በምትባል ሀገር ቅዱስ ጊዮርጊስን የሚወድና ቤተክርስቲያኑንም የሚያከብር አንድ አረማዊ ሰው ነበረ። በየዓመቱም በሊባ ሀገር የቅዳሴ ቤቱንና ስለ ኢየሱስ ክርስቶስ ምስክርነቱን በማረጋገጥ አንገቱን ለሴት የሰጠበትን በዓል ያከብራል። ስለዚህም የሰቡ ፍሪዳዎችና ብዙ በጎች፣ ማርና ስኳር፣ ፍሬውም እንደ ስንዴ ያለ ሩዝ፣ ዳግመኛም ለመብል የሚሆኑ የምግብ አይነቶች ከብዙ እንጀራ ጭምር እንዲሁም መብራትና ለበዓል የሚያስፈልጉትን ሁሉ እያዘጋጀ ያቀርባል። እሱ በስራ ሁሉ በሰማዕቱ ይታመናልና ስለዚህም ተግባሩ ጓደኞቹ አረማውያን የቀኑበት። በዚያች ሀገር ላይ ክርስቲያኖችን አጥብቆ የሚጠላ አንድ ሀገረ ገዢ ነበረ። እነሱም ወደ ገዢው ሄዶ የሰማዕቱን የጊዮርጊስን በዓል እንዲያደርግ ያንን ሰው ከሰሱት። መኮንኑም ለአረማውያን የሰማዕታትን በዓል ማክበር ወይም መታሰቢያቸውን ማድረግ ተገቢ አይደለም አለው። ይህም የሆነው የቅዱስ ጊዮርጊስ በዓል ከመድረሱ ከሶስት ቀን በፊት ነበር። እዚያን ጊዜም ፈጽሞ በመቆጣት ደብዳቤ ጻፈና አትሞ አሽጎ እንካይህን የመላእክት ደብዳቤ ይዜ ትርጓሜው አሸናፊ የሚባል ወደ አልቃሃራ ሂድና በውስጧም ትርጓሜ የቤተ ንጉሥ አዛዥ የሚል በንጉሱ በአስተዳደር አድራሻ የተጻፈ ነበረ። እሱም ያዘዘው ቦታ እንጂ ወደ ቤቱ እንዳይሄድ ተከትለው ይጠብቁትና ወደ እነሱም ጋር አብረው የሚሄዱ ሰዎችን ላከ። ሰዎቹ ትእዛዙን ከሱ ተቀብለው ወጡ። ከተማም ውጪ በደረሱ ጊዜ በአንድ ዘንባባ ዛፍ አጠገብ ሆኖ ጊዮርጊስ ሆይ ለበዓል እንዳይታጎል ተመልከት እያለ ጸለየ። እዚያች በዓል ዕለት ያለው ሰማዕት በነጭ ፈረስ ተቀምጦ ተገለጸለትና አይዞህ አትፍራ ብሎ እጁን ይዞ ከእሱ ጋር ከፈረሱ ላይ አስቀመጠውና ለአይን ጥቅሻ ከአልቀሃራ አገር አደረሰውና አስተዳደር ከቤት ደጃ ካወረደው በኋላ ከድግባና ወደ እሱ የተላከበትን ደብዳቤ አድርስ። እሱም መልሱን ጽፎ ይሰጠሃል። እኔ እስክትመጣ ድረስ ከዚህ ቁሜ እጠብቅሃለሁና ፈጥነህ ወደ እኔ ተመለስ አለው። ያም ሰው ወደ ቤት ገባና የመልእክቱን ደብዳቤ ለቤተሰቡ ሰጠ። እሱም ወደ ጌታቸው አቀረቡትና በደስታ ተቀብለው የመልሱን ደብዳቤ ጽፎ ሰጠውና ተመልሶ ፈጥኖ ወጥቶ ቅዱስ ጊዮርጊስ በፈረሱ ላይ እንደተቀመጠ በበራፍ ላይ አገኘው። እዚያም በዛች ሰዓት በፈረሱ ላይ ከሱ ጋር አስቀመጠውና ወደ ሀገሩ ወስዶ ቀድሞ ከነሱ ተለይቶ ካገኘው ቦታ ከዘንባባው አጠገብ አወረደና ወደ ቤት ሂድ፣ እንደ ልማድ የበዓልን መታሰቢያ አድርግ አለው። ያም ሰው በፍጹም ደስታ ወደ ቤቱ ሄዶ ለበዓሉ ዝግጅት የሚያስፈልገውን ሁሉ የኤጲስቆጶሱ ከቀድሞ ይልቅ አስፈልጦ ሰጠው። አስቀድሞ የከሰሱት የአረማውያን ወደ ክፉ መኮንን ፈጥነው ሄደው እነሆ ያ የላከው ሰው በአንተ ላይ ተዘባበተብህ፣ ሄዶ ለተባለበት ሳይሄድ ቀርቶ የጊዮርጊስን በዓል ለማክበር ይዘጋጃልና አሉት። እዚያም ጊዜ መኮንኑ እጅግ ተቆጥቶ ጠራውና እንዴት አባክተኝ እንጂ ናፍቀኝ ወዳሉ ቦታ ስለምን አልሄድክም አለው። ሰውየውም ሂድ እንጂ ጌታ የመልእክቱንም ደብዳቤ ወደ ላክተኝ አድርሻለሁ፣ እኔ የመላእክቱን የመልስ ጽሑፍ ይሄው ይዤ መጥቻለሁ ብሎ የጻፉትን ደብዳቤ ሰጠው። ተቀብሎም ባነበበው ጊዜ ልክ